ሰላም ወገኖች እንኳን ወደ ማርቲ ኤ ቻናል በደህና መጣችሁ። Welcome to Martie A Channel. ዛሬ ደግሞ የፍሬንች ቶስት ነው የምሰራው። Today I'm going to make a French toast, the best French toast. I will put the recipe on the screen. ዛሬ እንግዲህ የምሰራው የፍሬንች ቶስት ለመስራት የሚያስፈልጉኝ ነገሮች ከ4 እስከ 6 የሚሆን ወፈር ብሎ የተቆረጠ ዳቦ ነው የሚያስፈልገኝ 2 ወይ 3 እንቁላል 1/4ኛ ብርጭቆ ወተት 1/4ኛ የሻይ ማንኪያ የቀረፋ ዱቄት ትንሽ ጨው እና የቫኒላ ኤክስትራክት ያስፈልገኛል በዛ ላይ ደግሞ የገበታ ቅቤና ኦሊቭ ኦይል እጠቀማለሁ የወይራ ዘይት እጠቀማለሁ እንቁላሉን በደንብ ከመታ በኋላ ያዘጋጀሁትን ወተት ጨምሬ እንደገና በደንብ መታዋለሁ ወተቱም እንቁላሉም የቤት ቴምፕሬቸር ቢሆን ጥሩ ነው በጣም ቀዝቃዛ ከሆነ በሰዓት ስናበስለው ውስጡ በደንብ ሊበስልልን ስለማይችል የቤት ቴምፕሬቸር የያዘ ይሁን አይቀዝቅዝ በኃይል አሁን ሁለቱም በደንብ ካዋሃድኩ በኋላ ቫኒላ ኤክስትራክት ወደ 1 ሻይ ማንኪያ የሚያህል ጨምሬ እንደገና በደንብ መታዋለሁኝ Okay, after I beat the egg, I add the milk. Now I am putting the vanilla extract and I will mix it very well. Now I'm putting the ground cinnamon. I will put the salt and mix it well. አሁን የቀረፋውንም ዱቄት ጨምሬያለሁ ጨውንም ጨምሬያለሁ ያው ወተቱን እንቁላሉን አንድ ላይ አድርጌ ከቫኒላ ጋር በደንብ አዋህደዋለሁ አሁን እንግዲህ እያንዳንዱን የፍሬንች ቶስት በሰዓት ላይ መጥበስ ልጀምር ነው ያው ወተት ውስጥ ስንነክረው እንደዚህ በተመታው ውስጥ ስንነክረው ብዙ ደቂቃ አናቆየው ለምን ውስጡ በጣም እርጥብ ከሆነ ፍሬንች ቶስት አርጋችሁ ስትበሉት ያልበሰለ ነው የሚሆነው እኔ እንደዛ አልወድም በደንብ ጠርዝ ሁሉ ጥብስ ብሎ በደንብ የበሰለ ፍሬንች ቶስት ነው የምፈልገው ውስጡ እንደ ዳቦነት እንዳለ ሆኖ መሆን አለበት ያለበለዚያ እንዴት ነው ሙክክ ያለ ውስጡ እርጥበት ያለው እንዳይሆንብን ብዙ ነክረን አናቆየው አሁን እንደምታዩት የገበታ ቅቤና የወይራ ዘይት አንድ ላይ ቀላቅዬ ሞቅ አደርገዋለሁ አሁን ጠርዙ ብራውን እስከሚመስል ድረስ በደንብ አበስለዋለሁ When I put the bread in the milk and the egg mixture, I will not let it soak too long because if I do that, it will be so soggy in the middle, so I don't want it to be soggy. As you can see, the edge of it is beautiful, brown. This is the way I like it. I will cook it for 2 minutes on each side. እንደምታዩት ጠርዙ ቆንጆ ሆኖ ብራውን ሆኖ በስሎልኛል እንደዚህ ሲሆን ነው የሚጣፍጠው ፍሬንች ቶስት ጠርዙ በቃ ከሽከሽ የሚልም ሆኖ መሃሉም ያው እንደምታዩት በስሏል በእያንዳንዱ ወገን የማበስለው ለ2 ደቂቃ ነው በአንዱ ወገን 2 ደቂቃ በሌላው ገልብጬው ደግሞ ፍሬንች ቶስቱን ገልብጬው ሌላ 2 ደቂቃ በስለዋለሁ በደንብ በስሎልኛል አወጣዋለሁኝ የሚቀጥለውን ፍሬንች ቶስት እሰራለሁ ማለት ነው ብዙ በወተት ውስጥ ስላልተነከረ ብዙ ጊዜ አይወስድም ለማብሰል
አሁንም ከሁለት ደቂቃ በኋላ ደግሞ በሌላው ሳይድ የበሰለው ከበሰለ በኋላ አውጣዋለሁ። Since I didn't let it stay in the milk and the egg mixture, it's not soggy as you can see. It is just perfect. በነገራችን ላይ እንደዚህ አይነት ቀዳዳ ያለው ጭልፋ ከወተት ውስጥ እና ከእንቁላል ከተመታ ውስጥ ዳቦን ስናወጣ ብንጠቀም ጥሩ ነው። ለምን ትርፍ ወተትና እንቁላል ከዳቦ ጋር አብሮ እንዳይወጣ ይረዳናል። አሁን ደግሞ እንደዚህ በሰል ያለ ፍሬንች ቶስት ሰርቻለሁኝ። እንደዚህ ጠርዙ ጋር ባብል ሲያሳይ በደንብ ጠርዟ በደንብ እየበሰለ እንደሆነ ነው የሚያሳየኝና ጥሩ ምልክት ነው። አሁን ይሄኛውን ሁለት ደቂቃ አውጥቼዋለሁ። የመጨረሻውን ፍሬንች ቶስት እየሰራሁ ነው። አሁንም ይሄን ካወጣን በኋላ ደግሞ እናቀራርበዋለን። Okay, the bubble indicates that the edge of it is getting brown and beautiful. This is the last French toast I'm making. I will cook it for 2 minutes on each side, then I will remove it from the pan. And now we're done. Let's serve it. It looks really delicious. በጣም ቆንጆ ነው የወጣው። አሁን በዚህ ላይ እንግዲህ የተፈጨ ስኳር በትንሹ ሳይበዛ እበትንበታለሁኝ። I'll put a little powdered sugar on it. Looks like a snow. Maple syrup ደግሞ በላዩ ላይ አፈስበታለሁ። I'll put maple syrup on it. መጠኑ እንግዲህ እንደምንፈልገው ነው። ልጆች በብዛት ይወዳሉ ሜፕል ሲረፕ እንደዚህ አይነት ነገር። ስለዚህ አንዳንዶቹ ደግሞ እንዲሁ ባዶውን ሳይደረግበት ምንም ሜፕል ሲረፕም ስኳርም ሳይደረግ ነው የሚወደው። ይሄ የምርጫ ጉዳይ ነው። ህፃናት በተለይ ግን እንደዚህ ነው የሚወዱት። አሁን በዚህ ላይ ደግሞ ቆንጆ ሆኖ እንደምታዩት ቆንጆ ሆኖ በስሏል። በዚህ ላይ ፍሬሽ ፍሩት እናደርግበታለን። I'll add some strawberry and grapefruit at the top of it. This is really nice food, and it's a rich food too. But for Saturday morning especially, it is a family food, and it can be prepared the day before. If it is Saturday, if you have time, you can do Saturday morning. Otherwise, if you make it the day before, it can be a good breakfast for your children and for yourself too. Okay, አሁን እንደምናየው እንደዚህ ቆንጆ ሆኖ ተዘጋጅቷል። እስቲ ልቅመሰው። በጣም ቆንጆ ነው። በጣም ይጣፍጣል። እውነት ለመናገር በጣም ነው የሚጣፍጠው። እንደዚህ ሰርታችሁ ደግሞ እንደምትጠቀሙ እርግጠኛ ነኝ። ይሄ ምግብ ቅዳሜ ደግሞ ቢሰራ ለፋሚሊ በሙሉ እኔ ቤተሰቦቼ በጣም ነው የሚወዱት። ይሄ እንደዚህ አይነት ምግብ የቅዳሜ ጠዋት የቤተሰብ ምግብ ነው። ለስራ ቀንና ለትምህርት ቤት ቀናት ደግሞ ይሄንን ምግብ ቀደም ብለን አዘጋጅተን ማታ አዘጋጅተን ለጠዋት ትንሽ ሞቅ አድርገነው እንግዲህ ለልጆችም ለአዋቂም ቤተሰብ ሁሉ ሊመገበው ይችላል። ለልጆች ደግሞ በተለይ ትምህርት ቤት ስናክ እንደዚህ ተጠቅልሎ ፓክ ተደርጎ ቢሰጣቸው ደስ ብሏቸው ነው የሚበሉት። ሲሮፑን ሳይጨመር ማለት ነው። ሲሮፑ ለብቻው ፓክ መደረግ አለበት እጃቸው ላይ እንዳይጣበቅ ማለት ነው። ስላያችሁ እንግዲህ አመሰግናችኋለሁ። ሌሎች ቪዲዮዎች አሉኝ እንደዚህ የሚታዩ ሁሉንም ቪዲዮዎችን እንድታዩ ጋብዛችኋለሁ።
ለሌሎችም ደግሞ ይሄን ቪዲዮ ሼር አድርጉልኝ። በቅድሚያ አመሰግናችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ መልካም ቆይታ ለሁላችሁ ይሁን። Thank you for watching Martie A Channel. If you like this video, don't forget to subscribe and comment and share this video to your friends. Thank you for watching. Bye.